ተከታታዮቻችን እንዴት ናችሁ? ሰላም ነው ወይ? ዛሬ ደግሞ የመጣሁት በዚህ በኳሊቴቲቭ ቫሪያብል ወይ ደግሞ በደሚ ቫሪያብል ነው የመጣሁት። እሱም ደግሞ ያው ለእናንተ ይጠቅማል ብዬ ያሰብኩት ነው የመጣሁት። እንግዲህ ይህም ቪዲዮ እስከ መጨረሻ እኔ ጋር ተከታተሉ። ብዙ ጊዜ ደሚ ቫሪያብል ወይ ደግሞ ኳሊቴቲቭ ቫሪያብሎችን እንዴት ሃንድል ማድረግ እንደምንችል እንዴት በኤስፒኤስኤስ አናላይዝ እንደምናደርግ ነው የምናየው ዛሬ ማለት ነው። ስለዚህ መጀመሪያ ግን ኳሊቴቲቭ ቫሪያብል ሚንስ ምን ማለት ነው? ኦኬ። ስለዚህ ኖሚናል ስኬል ቫሪያብል ዊች ሃቭ ኖ ፓርቲኩላር ኑሜሪካል ቫልዩ። ኦኬ። ስለዚህ ሰች ታይፕ ኦፍ ዴታ ምን ይባላሉ? ኳሊቴቲቭ ዴታ ይባላሉ ማለት ነው። ኦኬ። ስለዚህ ብዙ ጊዜ ኳሊቴቲቭ ዴታ ሌሴ ጀንደር ሜጀር ስናደርግ ሜል እና ፊሜል ነው። ኦኬ። ስለዚህ እነዚህ አይነት ኳሊቴቲቭ ቫሪያብል እንዴት ወደ ስፔስስ አስገብተን በትክክለኛ ወይ እንዴት አናላይዝ ማድረግ እንደምንችል ነው ማሳያቸው። ኦኬ። ስለዚህ እንደምታውቁት ደግሞ ዋን ሊሚቴሽን ኦፍ ስታቲክስ ምንድን ነው? እነዚህን ኳሊቴቲቭ ወይም ኳሊቴቲቭ የሆኑ ነገሮችን ኮንሲደር ያደረገው። ኦኬ። ስለዚህ ለእነዚህ ኳሊቴቲቭ ቫሪያብል ምን እናደርጋለን? ደሚ ቫሪያብል ክሬት እናደርጋለን ማለት ነው። ኦኬ። ስለዚህ ኦልዌይስ ደሚ ቫሪያብል ደግሞ ዜሮ እና አንድ ነው ክሬት የምናደርጉ። ዜሮ ኦልዌይስ ምን ኢንዲኬት ያደርጋል? አብሰንስ ኦፍ ዛት አትሪቢዩት። አንድ ደግሞ ኢንዲኬት ያደረግን ወይ ደግሞ ክሬት ካደረግን አንድ ኢንዲኬት ፕሬዘንስ ኦፍ ዛት አትሪቢዩት ማለት ነው። ኦኬ። ሌሴ በዚህ ኤግዛምፕል አሁን እዚህ ጋር ጀንደር ብለን ደሚ ቫሪያብል ክሬት ስናደርግ ግን ለአንድ ቫሪያብል ዜሮ፣ ለአንድ ቫሪያብል ግን ኦልዌይስ ዋን መስጠት አለብን ማለት ነው። ኦኬ። ስለዚህ ደሚ ቫሪያብል የሚባለው ኢንዲኬተር ቫሪያብል ማለት እንችላለን ማለት ነው። ኦኬ። ብዙ ጊዜ ደሚ ቫሪያብል የሚባሉት እንደዚህ ጀንደር፣ ሬስ፣ ከለር፣ ሪሊጅን፣ ናሽናሊቲ፣ ጂኦግራፊካል ሪጅን፣ ፓርቲ አፊሊሽን፣ ፖለቲካል አፕቪል። ስለዚህ እነዚህን የመሳሰሉት ቫሪያብሎች ካለን እንደዚህ አይነት ቫሪያብሎች ምን ይባላሉ ማለት ነው? ደሚ ቫሪያብል ወይ ደግሞ ኳሊቴቲቭ ቫሪያብል ናቸው። ኦኬ። ስለዚህ በደሚ ቫሪያብል ህግ ምንድን ነው? ኤም ካቴጎሪ ካለን እኛ በስፔስስ ውስጥ ክሬት የምናደርገው ኤም ማይነስ ዋን ነው ማለት ነው። ኦኬ። ስለዚህ ሶስት ካቴጎሪ ያለው ቫሪያብል ካለን ሁለት ደሚ ቫሪያብል ክሬት ማድረግ አለብን ማለት ነው። ኦኬ። በዚያውም በጀንደሩ ኬዝ ምንድነው ሁለት ካቴጎሪ ነው ያለው ጀንደር። ስለዚህ ደሚ ቫሪያብል ብዙ ጊዜ ባይ ዲፎልት ስፔስስ ራሱ ያውቃል። ኦኬ። ሁለት አንድ ብቻ ስለሆነ አንዱን እንደ እንትን ኮንሲደር ያደርጋል ማለት ነው። ኦኬ። ስለዚህ እኛ እዚህ ጋር ማወቅ አለብን ስለ ደሚ ቫሪያብል ወይ ደግሞ ይህን ካወቅን ዜሮ ምንድን ነው ዋን ምንድን ነው የምለውን ለኢንተርፕሬቴሽን በጣም ስለሚጠቅመን ብዙ ጊዜ ዜሮ አሳይን ስናደርግ ዜሮ ምን ይሆናል ማለት ነው? ሪፈራንስ ካቴጎሪ ይሆናል ማለት ነው። ኦኬ። አሁን በቅድሙ ኤግዛምፕል ላይ ለሜል እና ለፊሜል አንድ እና ዜሮ ከሰጠሁት ዜሮ ፊሜል ኮምፓሪዚን ግሩፕ ይሆናል ማለት ነው። ኦኬ። ስለዚህ ኦልዌይስ ኢንተርፕሬት ስናደርግ ከፊሜል አንጻር ነው የምናወራ ማለት ነው። ኦኬ። ስለዚህ ኦል ኮምፓሪዝን አር ሜድ ኢን ሪሌሽን ቱ ዘ ሪፈረንስ ካቴጎሪ ነው ማለት ነው። ኦኬ። ስለዚህ ኳሊቴቲቭ ቫሪያብል ወይ ደግሞ ደሚ ቫሪያብል ዲፊኒሽኖቹ ይሄን ይመስላል። አሁን ዳይሬክትሊ ወዴት እንሄዳለን? ወደ ስፔስስ እንሄዳለን ማለት ነው። ኦኬ። ኦኬ። ዴታችን ይሄን ይመስላል። በዚህ ዴታ ብዙ ዴታ ነው ይሄ። ስለዚህ አንዱን ቫሪያብል ሰርቼ ላሳያችሁ። ኦኬ። ኮንትራክት ታይፕ የምለውን ሶስት ካቴጎሪ አለው። ኦኬ። ሶስት ካቴጎሪ ስላለው እዚህ ጋር ቫሪያብል ቪው ጋር ስንመጣ፣ ኦኬ፣ እዚህ ኮንትራክት የምለው ቫሪያብል ጋር ስንመጣ ኮንትራክት ታይፕ ወይ ደግሞ የስራ እንትን ነው። ኦኬ። የስራ ታይፖች ነው። ስለዚህ እዚህ ጋር የስራው ታይፕ ቴምፖራሪ ወርክ አለ፣ ፐርማኔንት ወርክ አለ፣ ፍሪላንስ አለ። ኦኬ። ሰው እንግዲህ እንደዚህ አንድ ሁለት ሶስት ብለን ይሄ ቫሊዩ ወይ ደግሞ ሌቭል ማድረግ ነው። ኦኬ። ስለዚህ ኦልዌይስ እንደምታውቁት ከዚህ በፊት ዳታ ስፔስስ ላይ ስናስገባ እንደዚህ ካቴጎሪካል የሆኑ ቫሪያብሎች በቁጥር ሰጠን ማስገባት እንችላለን። ኦኬ። ግን በዚህኛው ቫሪያብል አናላይዝ እና አንዳንድ ኮንፊውዥን ይፈጠራል። ኦኬ። ስለዚህ አሁን ይሄ ኮንትራት የሚለው ስንት ካቴጎሪ አለው? ፎር ቴምፖራሪ አንድ ካቴጎሪ አለው፣ ፎር ፐርማኔንት ሁለት አለው፣ ፎር ፍሪላንስ ሶስት አለው። ስለዚህ ይሄ ስንት ካቴጎሪ አለው? ሶስት ካቴጎሪ አለው። ኦኬ። ስለዚህ ለዚህ ቫሪያብል ስንት ደሚ ቫሪያብል ያስፈልገናል? ዳታችን አናላይዝ ለማድረግ ሁለት ደሚ ቫሪያብል ኤም ማይነስ ዋን ነው። ስለዚህ ሶስት ማይነስ ዋን ሁለት ደሚ ቫሪያብል ክሬት እናደርጋለን ማለት ነው። ኦኬ። ስለዚህ ወደዚህ ወደ ዴታ ቪዋችን ስንመለስ
ማድረግ እንችላለን። እዚህ ጋር ደሚ ቫሪያብል ክሬት ለማድረግ ትራንስፎርም እንገባለን። ኦኬ ትራንስፎርም ከገባን ደግሞ እዚህ ጋር ሪኮርድ ኢንቱ ዲፈረንት ቫሪያብል የሚለውን ክሊክ እናደርጋለን። ኦኬ ስለዚህ ኮንትራት የሚለውን ቫሪያብል እንወስዳለን። ስለዚህ እዚህ ጋር ለአንዱ ኔም እንሰጣለን። ኦኬ የመጀመሪያ ቴምፖራሪ ስለሆነ ቴምፖራሪ እንበለው። ኦኬ ቴምፖራሪ ታይ ወይ ደግሞ የስራ አይነት ነው። ስለዚህ ሌብል እዚህ ጋር ማድረግ እንችላለን ከፈለግ። ስለዚህ እዚህ ጋር እንገባለን ኦልድ ቫልዩ የምትለዋል። ኦኬ እዚህ ጋር ክሊክ እናደርጋለን። ስለዚህ ኦልድ ቫልዩ ለቴምፖራሪ ቅድም እንደነገርኳችሁ አንድ ነው ኮድ የተደረገ። ስለዚህ አሁን ደግሞ ለኦልድ ቫልዩ እንዲሆን እንፈልጋለን አንድ እንዲሆን፣ ለሌሎቹ ደግሞ ፎር ኦል አዘር ደግሞ ዜሮ ማለት ነው። ኦኬ ስለዚህ ቴምፖራሪ ካቴጎሪ ካልሆነ ዜሮ አሳይን እናደርጋለን። ስለዚህ ቅድምም ብያለሁ ደሚ ቫሪያብል ክሬት ስናደርግ ዜሮ እና አንድ አንድ ምን ያሳይናል? ፐርሰንስ ኦፍ ዛተትሽ ወይ ደግሞ የስራ ታይፑ ቴምፖራሪ መሆኑን ያሳይናል። ዜሮ ማለት ደግሞ የስራ ታይፑ ቴምፖራሪ አይደለም ማለት ነው። ስለዚህ ኮንቲኒው እንላለን። ከዛ እዚህ ጋችን ቼንጅ እናደርጋታለን። ኦኬ ስለዚህ ኮንትራክት ቴምፖራሪ አንድ አባክሬት እናደርጋለን ማለት ነው። ስለዚህ ኦኬ እንላለን። ስለዚህ እኛ ያዘዝነው ኤክስኪዩት ተደርገዋል። እዚህ ጋር ወደ እንትናችን እንመለስና እዚህ መጨረሻ ላይ እንደምታዩት ክሬት አድርገናል ማለት ነው። ኦኬ ቴምፖራሪ ወርክ። ኦኬ ስለዚህ አንድ ማለት ስራው የኮንትራክት ታይፑ ቴምፖራሪ ሲሆን፣ ዜሮ ማለት ኖት ቴምፖራሪ ማለት ነው። ስለዚህ ወደ ሁለተኛ እናልፋለን። አሁን ድጋሚ እዛው ሪኮርድ ኢንቱ ዲፈረንት ቫሪያብል እንገባለን። እዚች ጋር ኤዲት እናደርጋለን። አሁን ደግሞ የምንሰራው ለፐርማነንት ነው። ኦኬ ስለዚህ ፐርማነንት ለፐርማነንት ስለዚህ ቼንጅ እናደርጋለን። ከዛ ወደ ኦልድ እና ኒውስ ቫልዩ እንገባለን። ስለዚህ ቺን አንዴ ሪሙቭ እናረጋት የመጀመሪያውን። ከዛ ለቴምፖራሪ ቅድም ስንት ነበረ? ሁለት ነበረ። ስለዚህ አሁን ግን አንድ እንሰጣለን። ኦኬ ስለዚህ ለቴምፖራሪ አንድ ሰጠን ማለት ስራው ታይፕ ወይ ደግሞ ኮንትራክት ታይፑ ቴምፖራሪ ፐርማነንት ከሆነ አንድ ነው፣ ካልሆነ ግን ዜሮ ነው ማለት ነው። ኦኬ ስለዚህ ኮንቲኒው እንላለን። ከዛ ኦኬ እንላለን። ተመሳሳይ ይህም ኤክስኪዩት ተደርጓል። ወደዚህ እንመጣለን ማለት ነው። ስለዚህ እንደምታዩት እዚህ ጋር ለፐርማነንት ክሬት አደረግን ማለት ነው። እዚህ ጋር እንደምታዩት አያችሁት፣ እዚህ ጋር ቴምፖራሪ ነው ዴታ። ስለዚህ ፎር ፐርማነንት ዜሮ ነው ማለት ነው። እዚህ ጋር ግን ፐርማነንት ነው። ስለዚህ እዚህ ጋር ግን ዜሮ ነው። ኦኬ ኤኒዌይስ እንደምታውቁት ሪግሬሽን አናላይዝ ለማድረግ ሁለት አባ ብቻ ነው የሚያስፈልገው። ሌላው አንዱ ሪፈረንስ ካቴጎሪ ይሆናል። ግን እኔ አሁን ለጊዜው ለሶስቱ ክሬት አድርጌ ላሳያቸው። ኦኬ ስለዚህ እዚህ ጋር ድጋሚ እንመለሳለን። እዚህ ጋር የመጨረሻውን ስራ ታይፑ ፍሪላንስ ከዛ ቼንጅ እናደርጋለን። ከዛ ወደዚህ ወደ ኦልድ ቫልዩ እንገባለን። እቺን ቼንጅ እናደርጋታለን። ሪሙቭ አድርገን ለፍሪላንስ ቅድም ስሪ ነበረ ኦልድ ቫሊዩ፣ ከዛ አሁን ግን አንድ እንዲሆን እንፈልጋለን። ስለዚህ ኮንቲኒ እንላለን። ኦኬ እንላለን። ከዚህ ወደ ዴታችን እንመለስና እዚህ ጋር እንደሚታዩት ለፍሪላንስም ክሬት አደረግን ማለት ነው። ኦኬ እዚህ ጋር እንደሚታዩት አሁን መጀመሪያችን መጀመሪያ ነው እንዴ። ስለዚህ መጀመሪያ ያለው የኮንትራክት ታይፑ ቴምፖራሪ ነው። ስለዚህ ኔክስት ዜሮ ነው፣ ኔክስትም ዜሮ ነው ማለት ነው። ኦኬ ስለዚህ እዚህ ጋር የስራ ታይፕ ወይ ደግሞ የኮንትራክት ታይፕ ፐርማነንት ከሆነ ሁለቱ አይዘር ኦፍ ዘ ቱ ኢዝ ዜሮ ነው። ኦኬ ቦዝ ኦፍ ዘ ቱ ኢዝ ዜሮ ነው። ኦኬ ስለዚህ አሁን ደሚ ቫሪያብል ክሬት አድርገናል ማለት ነው። ኦኬ ስለዚህ የእናንተ ቫሪያብል ካቴጎሪካል ቫሪያብል ግሬተር ዛን ቱ ደሚ ቫሪያብል ግሬተር ዛን ቱ ካቴጎሪካል ካለ እንደዚህ አይነት ነገር ክሬት ማድረግ ትችላላችሁ።
ስለዚህ ዛሬ ደሚ ቫላብል በስፔስስ ክሬት እንደምደረግ እንደተማራችሁ ተስፋ አረጋለሁ። ይህ ቪዲዮ ከወደዳችሁት ሰብስክራይብ አድርጉ። አመሰግናለሁ።